የሚሰጠን ሰው አልነበረም በሰዓቱ። ብዙ ያው ስለኔና ዚህ የደበቅናችሁ አንድ ትልቅ ምስጢር አለ። ያው እውነት አንዳንዴ የተደበቃት ቀርምና እኛ ባንናገርም ያው በራሷ ትወጣለች። ሀይ፣ ሰላም ሰላም! ውድና የተከበራችሁ በመላው ዓለም የምትኖሩ የቴድራ የቤተሰቦች እንደምን አላችሁ? እኔ ያለው ፈጣሪ ይመስገን። እንግዲህ ከብዙ ጊዜያት በኋላ ወደ ዩቱብ ተመልሼ መጥቻለሁ ማለት ነው። በዛ አጋጣሚ በተለያዩ ሚዲያዎች ለምን ጠፋ እያላችሁ ስጠይቁኝ የነበረ ጓደኞችም መጥቻለሁ ማለት ነው። ከእንግዲህ አልጠፋም። ስለጠየቃችሁ ደግሞ ከልብ አመሰግናለሁ ማለት ነው። ዛሬ የመጣሁበት ዋና ምክንያት ያው ዩቱብ ቻናል የተበላሽቶ ነበረ። ነገር ግን ለብዙ ወራት በበላሽም ከጎን የሆኑ አይዞህ በርታ እያለ ዩቱብ ሲያስተካክል የነበረ ወንድማችን የሱፍ አብ ለማመስገን ነው ማለት ነው። እንግዲህ የሱፍ አብ ማለት የማያውቀው ሰው አይኖርም። የተለያዩ አፖች፣ የተለያዩ ሰዎች ዩቱብ ቻናል እያስተካከለ አይዛችሁ በርቱ እያለ እያበረታታ ያለ ወንድማችን ነው ማለት ነው። እንግዲህ የሱፍ አብ ማለት ለእኔ በጣም ትልቅ ባለውለታ ነው። በጣም ነው የማመሰግነው ማለት ነው። ምክንያቱም እኔ ዩቱብ ከከፈትኩ ጀምሮ እስከ ዛሬ ከጎን የሆነ አይዞህ በርታ እያለ ዩቱቤ በተበላሸ ቁጥር የሚያስተካክልልኝ ወንድማችን ነው። ከልብ ከልብ አመሰግናለሁ። እውነት ለመናገር ያው ፈጣሪ ከክፉ ሁሉ ይጠብቅህ። እኔ እንግዲህ ያው የሱፍ አብ ለማመስገን ብዙ ቃላት የለኝም። እናንተ እንግዲህ ሁላችሁም አመስግኑልኝ ማለት ነው። ምክንያቱም ዩቱብ ቻናሌ ያው ተበላሽቶ ነበረ። ነገር ግን ሰለቸኝ ደከመኝ ሳይል ለስድስት ወራት አይዞህ በርታ እያለ ሲያበረታታኝ የነበረ ከጎን የሆኑ ዩቱቤ ሲያስተካክልኝ የነበረ ወንድማችን ስለሆነ በጣም በጣም አመሰግናለሁ ማለት ነው። ያው ታውቃላችሁ በዚህ ሰዓት እንኳን ዩቱብን ለስድስት ወራት አንተ ጠብቆ ሊያስተካክልህ ቀርቶ ያው የሆነ ጥያቄ ደውለህ ጠይቀው ራሱ የማይመልስ ሰዎች አሉ፣ ብዙ ሰዎች አሉ። ብዙ ዩቱበሮች ጠይቁ እኔ እንገራችሁ፣ ከሱፍ አብ በፊት ብዙ ዩቱበሮች ጠይቅ ያለው ዩቱብ ተበላሽቶብኝ፣ ያው በክፍያ ራሱ በሆንም ክፍያም በሆንም እንዳስተካክል ፈልጌ ብዙ ሰው ጠይቅ ነበረ፣ ድሮ የሱፍ አብ ሳላቆ በፊት ማለት ነው። ነገር ግን እንኳን ሊያስተካክል ቀርቶ መልስ ራሱ አይሰጡም ነበር። ብዙዎች ሰዎች ያው ኢትዮጵያዊ ዩቱበር እንድሆን እንድበዛ አይፈልጉም መሰለኝ። እና ስንጠይቃቸው ራሱ ምንም መልስ የማይሰጡ የለም። ምንም መልስ የሚሰጠን ሰው አልነበረም በሰዓቱ። ብዙዎች ዩቱበሮች ሆነን ያው አከፋፈፍት ራሱ ለመጠየቅ ብዙ ሰው ጠይቀናል፣ ግን አይመልሱ ነበር። የሱፍ አብ ግን ያው እንኳን አከፋፈት ቀርቶ ያው ዩቱባችን ተበላሽቶ ለስድስት ወራት ሰለቸኝ ደከመኝ ሳይል ሲያስተካክልልኝ የነበረ የእኔ ብቻ ሳይሆን የብዙዎች ዩቱበሮች እያስተካከለ ያለ ወንድማችን ነው። በጣም በጣም እናመሰግናለን ማለት ነው። ወንድማችን ከልብ እናመሰግናለን። ከዛ በተጨማሪ ደግሞ በተለያዩ ሚዲያዎች በቲክታክ፣ በዩቱብ ቻናል ኮመንት፣ በመሰንጀር እየገባችሁ ስለዚህ ዲያ የምትጠይቁኝ ሰዎች አላችሁ። ያው ስለ እኔና ዚህ የደበቅናችሁ አንድ ትልቅ ምስጢር አለ፣ የደበቅናችሁ ማለት ነው። ያው እናንተ የማታውቁት ያው እውነት አንዳንዴ የተደበቀ አትቀርምና እኛ ባንናገርም ያው በራሷ ትወጣለች ማለት ነው እውነት። ስለዚህ ያለው ነገር እውነታውን ያው እነግራችኋለሁ ማለት ነው። በቀጣይ ቪዲዮ እንግዲህ ከነገ ወዲያ ያው ስለዚህ የምትጠይቁኝ ሰዎች እውነታው ማወቅ ካለባችሁ ነገ ወይ ከነገ ወዲያ ሁለት ሰዓት ማታ መጠበቅ አለባችሁ ማለት ነው። ምክንያቱም ሁሌም እኔ በገባሁበት ቦታ እየገባችሁ የምትጠይቁኝ ሰዎች ስላላችሁ ያው እኔም ሁሌም መልስ እየሰጠኋችሁ ከመሄድ ያው አንድ የዩቱብ ቻናል ለምን ሰርች አልነግራቸውም ብዬ አስቤያለሁ። እሱ ደግሞ ያው ነገ ማታ ወይ ከነገ ወዲያ ሁለት ሰዓት ጠብቁን ማለት ነው። ስለተከታተላችሁን ከልብ አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ ደግሞ ሰብስክራይብ በማድረግ ቤተሰቡ ነው ማለት ነው። አሁንም ያው በመጨረሻ የሱፍ አብ ሁላችሁም አመስግኑልኝ ማለት ነው። ከዛ በተጨማሪ ደግሞ ያው ስለዚህ የምትጠይቁኝ ሰዎች ያው ሁለተኛ መናገር ስለማልፈልግ ማለት ነው
ያው ነገ ወይ ከነገ ወዲያ ሁለት ሰዓት ብቻ ሁለት ሰዓት ነው ማታ ጠብቁን። ሁለተኛ ልናገራችን ማለት ነው። ከዛ በኋላ ያለው ነገር አብረን እንቀጥላለን። ስለተከታተላችሁ በጣም በጣም አመሰግናለሁ። በድጋሚ እስከምንገናኝ መልካም ቆይታ ባይ።